ورثاو تبجى من وندمالو عندها ياريسا وركو يكرهو تقول دم كان درجي بسفل جنا هسان سالو جمرو آتي أزود روي مع جاودون سلن ناتا جو تاريخ نبر بتلي ماتا كوتش سنل بترت فنتا يمتر كلن جن ناتا جون تاريخ نبر بزو كهورين بوالا وا ولوم نغري الفال يلونا كم فرات جون بحازن يمتو تال يهينة أبا والات جو أزود روي مع السمودنو يم الفنا غري يلم النات يم الفوال آفرو بلتو أجو دقنته نفساتشو لقنت مبقاتوانو ترتريلو يتركالو بسما يم يترك بمدري استاويل تمك عبراتشو لاي عندي تربك لالج اوهن ما تلك زافونا لج لم اللاميو تليلو چو يتر زافو چولو يتلييينات لكو منغر ستبقا يكر مايتهن مكابر مايته اللبه يتبارخ يتمرك كندتوان آياتي የናታቸው ነገር ባነሱ ቁጥር በሐሳብ ወይንም በትዝታ ልጓም ተስበው እኔ ወደማላውቀው ዓለም ጭልጥ ይላሉ። እርሳቸው አርጅተው ሞትን እየተጠባበቁት ይያሉ ከሞቱ ብዙ ዓመት ያለፋቸው እናታቸውን ያነሱ ያን ያህል መጨነቃቸው ለምን ይሆን? ዋላማ እኔም በቅድማያቴ ታሪክ እየተሳብኩኝ ተረቱን ተተው እሱን እንድተርኩልኝ ጠይቃቸው ጀመር። እርሳቸውም ደስ ይላቸውና أي سمينيو يلونا راسين اي دبابسو يتركو لنيال سياورو سون يمساب تسطون براجو الناتي نفساتشون يمارونا سو بلتو امت اقبا يمسلاتشو لقس الناتشو تلك يالفن بر وا هلو نقر يالفان آياتي من قزين بيون يميانسوت يميتلوت الناتاتشون انجي عباتاتشون عدلم اندميلوت كوونا እርሳቸው ልጅ ሳሉ ነበር የሞቱባቸው። መቼ ነው የቅድማያቴን መቃብር የሚያሳዩኝ? ትልቅ ስትሆን ስታርግነዋ ዛሬ ገና ነህ። አገሩ ገደል ስለሆነ መውጣት መውረድ አትችልም። ግድ ይሉትም እችላለሁ። የመስከሽ ገደል እንዲበዋዛ እንኳን ለልጅና ለዋቂም ቢሆን ላለመደው ሰው መከራ ነው። እንደ ዝንጀሮ ተምጨልጭሎ ነው። ዋ ሁሉም ነገር ያልፋል። لمن دنو قدماياتين تغدل سريك أبراجواتشو باغرو ليلا بيتكرسيان يلا آسامرو اللنجي ما اسكاش مدهاني علم آكالا كرسبوس يمي كبر سوغن يمي تدقنو وا هلو نغري الفال آكالا كرسبوس آكالا كرسبوس من دناتشو تادقناتشو تادق من مالتنو تروس راي سرى عمالاز يمي هون وا هلو نغري الفال አያቴ አንዳንድ ጊዜ የሚሉኝ አይገባኝም። እኔ እናትህ ሀገሬ እንዴት ያለ መሰለ? ላዋን ባሆኖ ዙሪያው በገደል የተከበበ ነው። ተወልደው ያደጉበት በስተቀር መግቢያው መውጫው አይታወቅም። ጣሊያን እንኳን እግሩ አረገጠው። ሀገሩ ጥሩ ተሆነ ተዚህ ለምን መጡ? ልጄን ብየነዋ ያንተን አባት ተዚያ ሌላ ልጅ የለውም? ታገሬ ሌላ ልጅ ቢኖርኝ ያንተና አባ ተከትዬ የማጣ ነበር። ዋ ሁሉ ነገር ያልፋል። አታለመኖትናት እሷማ የታናሽ እህቴ ልጅ ናት። እናቷ በልጅነቷ ሞት አባት አሳድግያት እንጂ አልወለድኋትም። እሷ መሃን ሆና ቀረች። ዋ ሁሉ ነገር ያልፋል። ብለው በሐዘን ከንፈራቸውን መጠጡ። አያቴ ትውልድ አገራቸውን መስቀችን ተተው ታች ጋይንት የመጡት ልጃቸውን የኔን አባት ተከትለው ኖሯል። ይህንን ነገር ከእናቴ ጋር ሲቋረፉ ምናገሩታል። ባለሽን ተከትዬ ነው የመጣሁት። አንቺም ወንድ ልጅ ወልደሻል። የእጅሽን አትጪው ይሉና ማቱን ያወርዱባታል። ይቅር በሉኝ እናቴ፣ እኔ አላስከፋሁትም፣ እርግማንንም አይገሙኝ ትልና እግራቸው ላይ ወድቃትም ማጽናቸዋለች። እናቴ አያቴን ተልካልፋ ተፈራቸዋለች። አባቴም ቢሆን ተጠንቅቆ ነው። አያቴ ትንሿ ነገር ታስቆጣቸዋለች። ቶሎ ብለው ሆድ ይብሳቸዋል። ተነጋርከን
አንድ ቀን ብቻ ተጣልተናል። መቁጠሪያቸውን ጠይባቸው እርር ድብን ብለው ተናደው ፈልግ ብየሻለሁ እያሉ እናቴን ያጣድፏታል። እናቴ ሽንቁርላው ሁሉ አልቀራትም በእንጨት ጭራለች። አሁን እኔን ምን አድርጊ ነው የሚሉ? ያሞላቀቁ ተራሶት ነው። እናቴም ክፉኛ ቆርፋለች። ይዛ እንዳትከረፈኝ ከወደ በሩ በኩል ፈንጠር ብዬ በድንጋጤ ቆሜ እመለከታለሁ። መቁጠሪያው ቢወጣ ቢገባ ጠፍቶ ቀረ። በዚህ ተነሳ አጠገቤ እንዳደርስ ብሎ አቆረፈኝ። ባጠፋሁት ጥፋት አያቴ አቁርፎኝ ይቀሩ ይሆን እያልኩኝ ስሰጋ በማግስቱ ምሽት ስመኘው ና እስቲ አጠገቤ ተቀመጥና አጫውተኝ አሉኝ። ሩጬ ሄጄ አጠገባቸው ተቀመጥኩ። መቁጠሪያው ዳግመኛ አልተነሳም። ለምንድን ነው ስመኛው ያሉኝ? እኔ አባትህን ብቻ ነው የወለድኩት። ምን ነው ወንድ ልጅ በወለደልኝ ስል አንተ ተወለድክ። የተመኘሁት በመድረሱ ስመኘው አልሆ ጥሩ ስም ነው ያወጣውልህ። አሁን ደግሞ ሌላ ነው ምኞቴ። ዋ ሁሉ ነገር ያልፋል። ምንድን ነው? አንተ ስታድግ አንተን ይዤ አገሬ እገባለሁ አሉኝ በምኞት ደስ ብሏቸው። እንደ ተመኙት ግን ሳይሆን ቀረ። አባቴ ቤት አጠገብ ዘመናዊ ትምህርት ቤት ተሠራና ተዚያው ገባሁ። አያቴ ግን ፈቃደኛ አልነበሩ። የፈረንጅ ትምህርት እኔ እንድትማር የፈለግኩት የአባት አደሩን የቤተ ክህነቱን ነበር። ዋህ ሁሉ ነገር ያልፋል እያሉ በብርቱ ይነቅፉት ጀመር። እርሳቸው ብቻ ሳይሆኑ ሌሎቹም ሽማግሌዎችና አሮጊቶች ገና ትምህርት ቤቱ ሲቆረቆር ጀምሮ አልተቀበሉትም ነበር። አያቴ ዘመናዊ ትምህርት ቤት ተገባው ጀምሮ ለእኔ ያላቸው ፍቅር እንደ ቀድሟቸው አልሆን አለ። የቅድመ አያቴን ታሪክም ማውራቱን ችላ እያሉት መጥተዋል። እኔም ብሆን እንደ ቀድሞ አይደለሁም። ለተረቱም ሆነ ለቅድመ አያቴ ታሪክ እምብዛ አሞኛለሁ። አያቴ ደብተርና እርሳስ ይዤ ስቦ ጫጭር ሲያዩኝ ያሽሟጥጡኛል። አየ ጦህፈቴ እንዲህ አርጎም ጦህፍ የለ ይሉኛል። መጽሐፍ ይዤ እያነበብኩ ከሆነም ጦጣው፣ ዝንጀሮ፣ ቢራቢሮው፣ እንቁራሪቱ አይደል ትምህርታችሁ? እንደ እንቦሳ ስትፈነጥዙ ኳስ ስታነጥሩን የምትውሉት ይህ ነው ትምህርቱ? የእኛ ትምህርት የአባት አደሩ ቢሆን ኖሮ ወይ ታንገት ቀና ቀልድ የት አለና በወይራ ልንብጭ ነው። ልጅን እነ መምሬ ይሁን እነ መርጌታ መንበሩ ያስተምሩ እንጂ ዋ ሁሉ ነገር ያልፋል በማለት ያለፈውን እያነሱ ይደረድራሉ። እናቴም እንደ አያቴ ፈቃደኛ አልነበረችም። ብቻ ሐሳባቸው ይለያያል። አያቴ ዘመናዊውን ትምህርት መማሬን ነው እንጂ ጠሉት የቤተ ክህነቱን እንድማር ይፈልጋሉ። እናቴ ግን ጭራሹን ትምህርት የሚባል ነገር አትፈልግም። ቅሪላ ስታለፋ ውለ መክሰስ ስትል አታፍርም? እጄን ይስበረው ያቀመስኩህ እንደሆነ ትለኛለች። ከትምህርት ቤት ስመለስ ማቆያ ያልኳት እንደሆነ አባቴ ብቻ ነበር ዘመናዊ ትምህርት እንድማር ፈቃደኛ የነበረው። ዘመድ ልጠይቅ እያለ ጎንደርና አዲስ አበባ ስለሚመላለስ በዚያም ላይ ዳየት የደገመ ስለሆነ ደስ ያለው እሱ ብቻ ነበር። አንዳንድ ቀን ተስራ መልስ አረፍ ሲል ናስቲ የተማርኸውን አሳየኝ ይለኛል። ደብተር ይዤ አጠገቡ እቀመጣለሁ። ደብተሬ አንዲት ብቻ ስለሆነች አማርኛውም ሂሳቡም አንድ ላይ ድብልቅልቅ ብሎ መለየት ያስቸግራል። አልነበበው ሲል ለይተህ ነው እንጂ መጽሐፍ ዶሮ የጫረው አታስመስለው። እስቲ ደግሞ መጽሐፍን እንየው ምን ምን ይተርካል ይላል። አዎ እሱን አሳየኝ በለው። ጦጣው፣ ዝንጀሮ፣ ኧረ ስንቱ ቁም ነገር የለበትም እንጂ የሌለው ጉድ የለ ይላሉ አያቴ። ጆሮአቸውን ጣል አድርገው ሲያዳምጡ ይቆዩና አያቴ ጦጣው፣ ዝንጀሮ፣ እንቁራሪቱ እያሉ የሚያጥላሉትን የአንደኛ ክፍል የሳይንስ መጽሐፌን አምጥቼ ሰጠውና ታጠገቡ በርከክ ብዬ እኔ መመለከታለሁ። አባቴ ከማንበብ ይልቅ ስዕሎቹን ቢያይ ነው ደስተኛ የሚሆነው። አንዳንዶቹን ስዕሎች ሲያይ በመገረም
ساكلال اندي ياله وده محال سيقبا زمب تلاتات جنات قدلوات يميل بقوله يتصعف ببتن يايال يزمبو همسئل كنفوتشوان زرقتا بقروتشوان قوشاشان اگر تشكمات التايالج اباتي تكور ربرو جاية زمب ستقلونو دي امتولوت لما هونو يزمب تلاتات نتوامنو علينو يلينيال ساكبلو بزيان كزي زر زرري لما سردات تشكر نبار دمو زنب مالك كبت ايو اللي هنقدي ينسون تمرت واح هو اللي نقر يالفعل يلالو اهاتي يشمو تساق يساقو اهاتي تمرتين ياناناك وسياس تشكر ينكزي عندك عن مشت اما لمن دنو تمرتين امين يقبين سلطة يقواتو يك هاتوليك تمرتنو بيجينو يك هاتوليك من مالتنو تزيو استماري هندايو اسوي نقرحال الوين بماكستو أسمارين تيوكوت ما أنو ندزيه يالا تياكي تيكي على عليني قدابلو آتي ناجو وغن يحزب كزيو أرساتشو انقرو سيل السوم تياكيين بزيو سكربين اني ديكمو عندنا قر تيكي مرسون تالاقينيو رفتي لينيو ماتا آتين ما أسمارين بتيكو آتي انقرو علي منوان الوين رستوت نورو كاتوليك يالوين اي يالج نقر لكا غنا حطان تابيت يتورا خلو وجي ورا لالو واح خلو نقر يالفحل بمهلة عزانو بي طيقو عالوين منبر بلرف دمو بلا بلا تمالاقو سوغال التاتالاي خلتنيا اندزيال لنقر يرقمهن لابات نقرينو يماس لبلبو بمهلة ببرتواس تنققوين آتي تلتلت بتمرتلا يالاچو تلاچا يتنكر هيدا من قزيم كتمرت بيت سملس تلاش موتتو بنيا هون اللاچو ينيا تماريوچ من دنا ميلاچو يهون انكولا اونا تما انكولا واح هلو نگر يالفعل شلونا درق ساكي سكالو يلم اما انكولا يدلم من نبالو من دنا متبالو زاديا انكولا ناچو انجي የምንባለው ያስኮላ ተማሪ ሽታው ሎሚ ሎሚ እንዴም አድርጎ የሎሚ ሽታ ያለ ይሉና አሁንም ደረቅ ሳቅ ይስቃሉ። የናንተን ተማሪዎች ደሞ የምንላቸውን ልንገሩ እስቲ ንገረኝ ደሞ መልትሏቸው ይሆን የቄስ ተማሪ ዘክ ያባራል ኮቾሮ ለቃሚ ነው የምንላቸው ሰደብ ማማን ብሏቸው ይሄንን አደል ስትማሩ መትሉት ይላሉ። ከዚህ ላይ መሳቁን ተተው ፍታቸው ቅርታ ይለብሳል። ባመቱ መጨረሻ ታንደኛ ክፍል ወደ ሁለተኛ ክፍል ሲዛወር ከክፍሌ አንደኛ በመውጣቴ አንድ ሹራብ ተሸለመኝ። ሹራቧ ቀይ ስለነበረች አይን ተሰብ ነበር። ከዚህ በኋላ አያቴ ማሽ ማጠጡን ተውኝ። ብቻ አንዳንድ ጊዜ ቅር መሰነታቸው አልቀረም። ለአባቴ ይሄ ልጅ ያባት አዳሩን ቢማር እንዴት ያለ ቀለም ተቀባይ ይሆን ነበር ዛዲያ ምን ይሆናል ወስደ ተማህራባ ትምርት ቤዶልህው በማለት ይጸጸታሉ። በትምርት ያድርጌ አንደኛ ደረጃን ጨርሼ ወደ አውራጃው መለስተኛ ሁለተኛ ደረጃ ትምርት ቤት ነፋስ መውጫ ሄድኩኝ። በታሳስ ለልደት በዓል ትምርት ቤት ተዘክቶ ሲሄድ አያቴ ተማሐልቀየው ነጭ በነጭ ለብሰው አዲስ ያስገዙት ነጭ መቁጠሪያ ይዘው ጸሎት ሲያደርሱ ነበር ይደረስኩት። ገና ሳይሆን የሚወዱትን ጸሎት አቋርጠው ሰመኛው አሉ። ተተቀመጡበት ለመነሳት እየተንከዳከዱ ሮጬ ጃቀፍኳቸው አገላብጠው ሳሙኝ። እናቴም ተቤት ወጣ ተሳመችኝ በኋላ ወደ ቤት ገባ። እናቴ እንጀራ አቀርባልኝ ስበላ አያቴ ታጠገቤ ተቀምጠው አይን አይኔን ያዩኝ ነበር። በጣም መናፈቃቸው አስተያየታቸው ይገልጸዋል። ጥርሶቻቸው ለዛቸውን አላጡም እንጂ አይኖቻቸው ፍዝዝ ብለው ፍታቸው ተጨማዶ መስመር መስመር አበጅቷል። እርጅና ጓዙን ጠቅልሎ ወድቆባቸዋል።
ماتا يقدم هاتين تاريخ اندي تاركو اللي انتايق واجو منو عقال لو ناتي ياقر زاف متلايا لا تشقر دراش لا تهرز عالباش تلق اما بيتنبرو وا ولونا قال يا لفعل ماشي نو تاديا يقر ماتين بعد ما مياسايوين اقارو تنمليو تنقري هودي ما منو نايهو كانتو هنا واح ولونا قال يا لفعل الو بتاكتان نقاقر بني جارسو تسفاتو تماتوال يرفت قزين جارشي وده نفاس موج عالمهيد سن نسا عياتي يالو وطراتشو انباه قررو من نوما بزوغوكو مطالو جه ناسك ساني بساني عدل يمت مطعو هلوين ساني يبزوه متيها لرقواتشو هاون بساني عندنين يممت عبتنو تزاودي بيورو سنكي اللموسد مطالو اهديح يهولو كانتونو يلك لكم نقر ستبكا يكر ماياتهن بعد ما مسكا چدهن دتايو سيهونم ميستاقبته تزياو بيت سرطة سماعتشوان عدسو أباتهن دهونا لن دهينتون عقر قد يلو واندليج يا أباتون عقر عدقم يمي الفاليت عالو أنا يمشيم لجي بيجي واتتشي مقراتينو لكا لك رستو سافر على بكهو تناتي قلنا لتكبركو تزيه ريسا تشكمو مسكاش درسي يما يهونو لجيم بيون اندي عالو النقر تناتجي شقر على فترة باتو واح ሁሉም ነገር ያልፋል አሉና እንባቸውን እርግፍ እርግፍ ያደረጉ ሳሙኝ እኔም የርሳቸውንም ባሳይ ጊዜ እንባ የመጣብኝና አለቀስኩ የምን መላቀስ ነው እቴ ነገ ተመለሶ ላይ የመጣው ነገር ነፋስ ሞጫ ዳር አገር ሆነ እንዴ በማለት እናቴ ተቆጣቻቸው ተሰናብቻቸው ሜዳውን ጨርሼ ቀናታውን ሲያያዝ ملس بيجي ساعتشو كاكو مبات عالتنك عنكو باينو جاتشو يكتلو نيال اياتي لمن اندزي حازن اندك باتشو تسفان دك ورد والقباينيم اياتي انساو قاتشو برتونا تنكار راسي تنبرو بمجمريو بمسكرم سلي ياتشو انكوا يهن نيال عالبابو زاريكن كفو نيات شبرو ካንዶር ዋላ ቀለብ ያልቁብኝ ለማምጣት ሲሄድ ያባቴ ቤት እንግዳ ነገር ሆኖ አገኘሁት ያለውትሯቸው አያቴም ተማልቀ ይወሉ እናቴ በር ድረስ መጣ ተቀበለች ፍቷ ሁሉ በሐዘን ተውልጓል ታለም የምላት ያያቴ የትንሽ እህታቸው ልጅ ከመስቀሽ መጣ ኖሮ ተወደ ቤት በቃለች እኔን ስታይ ጥርሶቿ ተገለጡ እንዳያቴ ውብ ጥርሶች አሏት ድሮ ሳውቃት ጸጉሯን ቁንድላ ስርየት ነበረች የዚያን ለት ግን ትኩስ ልጭት ነች አያቴን ተከተላ እሷም ስመኘው ነው መጥለኝ ስመኘው ናስቲ ሳሜ ጎርምሶ ይለንዴ ብላ እያገላበጠች ሳመች አክስቴንና እናቴን ተከትዬ ወደ ቤት ስገባ ቤቱን እንግዳ ሞልቶታል ታሩቅ አገር የመጡ ዘመዶቻችን ሁሉ አሉ። ሁሉም እየተቀባበሉ ሳሙኝ። በኋላ ታክስቲ አጠገብ ተቀምጬ የቀረበልኝን እንጀራ እየበላው አይኖቼ ቢቃኙ አያት የለው። የተሄደው ነው ብዬ ለመጠየቅ ፍራት ፍራት አለኝ። ሁሉም የሚጠብቀው የኔን በልቶ ማብቃት ነው። በልቼ እንዳበቃው እናቴ መሶቡን አንስታ ወደ ጓዳ አስቀመጠችና ስትመለስ እናቴ መቤቴ እናቴ መቤቴ እያለች ለቅሶ አለቀቀችው አባቴም ማልቀስ ያዘ አክስቴ አንገቴን አቅፋ ይዛ አያት አቀማጥ ላይ አሳደገች ሞተች ብላኝ እርሷም ታለቀስ ጀመር ተቤት ያለው ሰው ሁሉ ልቅሶ በለቅሶ ሆነ እኔ ግን በድንጋጤ ደረቄ ቀረው አክስቴና እናቴ እርፍ አሉ እነሱ እርምጥምጥ ብሎ ያለቅሳል ብለው ገምተው ኖሯል አልጠበቁትም ነበር ያልጠበቁት ነገር ነው ሆነባቸው በሉ በቃችሁ ዝም በሉ ለሳቸው ማልቀስ አይገባ በእድሜያቸው ነው የሄዱት ነፍሳቸውን
በሰማይ ማረው አሉ አናቆታችን። ማንም አላንገራገረም። ሁሉም በጨርቁ ጫፍ እንባውን ይጠራረግ ጀመር። እኔ ግን ምኑን እጠርገዋለሁ? አንገቴን ደፍቼ ጸጥ አልኩኝ። የቤቱ ሰው ሁሉ ታዘበኝ። አያቴ ልጄን ብዬ ታገሬ ወጥቼ መቅረቴ ነው ዋ ሁሉ ነገር ያልፋል እንዳሉት አለፉ። ሞት ለካ እንደዚህ ቅርብ ነው። ለእናታቸውም እንደዚያ ሲያዝኑ እርሳቸውም አረፉ። በምን ምክንያት እንደሞቱ አልጠየቁ። ብቻ ሌሊት እናቴ ላክስቴ ለሶስት ቀናት ያህል ብርድ ብርድ አለኝ ብለው መሞታቸውን ስትነግራት ሰማሁ። አክስቴም ለካ ለቀብራቸው አልደረሰችም። አያቴ አገራቸውን ወስዶ ሳያሳዩኝ ሞቱ። አንድ ቀን ግን ሄጄ ማየት አይቀርም አደራ ብለውኛል። አደራቸውን እወጣለሁ። ብቻ ታሉኝ ሁሉ ልፈጽመው የማልችለው ተቀድመ አያቴ ባድማ ላይ ቤት ሰርቼ ሚስት አግብቼ መኖሩም ነው። ይህንን ታደረግኩኝ ትምህርቴን ማቋረጥ አለብኝ። ይህን ደግሞ አላደርገውም። በተረፈ ቃላቸውን ሁሉ አከብራለሁ። የአያቴን አገር መስቀችን ሄጄ ሳላይ ዓመታት አለፉ። እንዳውም በትምህርቴ ገፍቼ ደብረ ታቦር ሁለተኛ ደረጃ ትምህርት ቤት በመግባት ለመራቅ ቻልኩ። ከአስረኛ ወደ አስራ ሁለተኛ ክፍል ባለፍኩበት ዓመት ከወላጆቼ ክረምቱን ለመክረም ጋይንት መጣው። የአያቴን አገር የምጎበኝበት ጥሩ አጋጣሚ አገኘሁ። አባቴን መስቀች ሄጄ አክስቴን እንድጠይቃት ፍቃድ ጠየቅኩት። ምንም ሳያንገራግር እንድሄድ ፈቀደልኝ። ከዚያ በፊት መስቀችን እረግጬ አላውቅም። ብቻ ሰባትና ስምንት ክፍል ነፋስ መውጫ ሆኜ ስማር በአሻጋሪያው ነበር። በጠዋት ተነሳውና ላዩን በደጋው አድርጌ እገሰግስ ጀመር። የገጠር መንገድ አያሳሰትም። የአገሩን ስም ካወቁ ማንም ሰው መንገዱን ያመለክቶታል። ምንም ሳልቸገር በአስር ሰዓታት ገደማ መስቀች ደረስኩ። አንድ ሰው አገኘውና የቅድመ አያቴን ባድማ እንዲያሳየኝ ጠየቅኩት። ደርሰሃል እኮ አለኝ አገጩን በማሾል። እውነትም ደርሼ ኖሯል። የቅድመ አያቴ ባድማ ትልቅ ግቢ ኖሯል። ዙሪያው በግንብ አጥር የታደመ ሆኖ አልፎ አልፎ ተነዷል። ከባሰ ከባሰበት ላይ የአጋምና የግራር እሾህ ጣል ጣል ተደርጎበታል። ከግቢው ውስጥ አራት ያህል ቤቶች አሉ። ዘመዶቻችን እንዳሉ አባት ይነግሮኛል። ከአጥር ግቢው ስገባ አንድ ሽማግሌ ያገኘው። እኔ አላውቃቸውም። እርሳቸው ግን ገና ሲያዩኝ የሽፈራው ልጅ እንዳትወ አሉኝ፣ አድናቆት በተሞላበት ፈገግታ እየተመለከቱኝ። አሁን የእሱ ልጅ ነኝ አልኳቸው። አባቴን በማወቃቸው ደስ ብሎኛል። አይ መወለድ፣ አባትህ የጠላውን አገር አንተ ለማየት መጣህ። የቅድመ አያትህ አድባ ትቀበልህ አሉና ሳሙኝ። እኔም ምንም እንኳን ባላውቃቸው አንዱ ዘመዳችን እንደሆኑ ገባኝና መልሱን ሳምኳቸው። ከዚያም እጄን እየጎተቱ እረ ዘነበች፣ አንቺ ዘነበች በማለት አክስቴን እየተጣሩ ወደ ቤቷ ይዘውኝ ሄዱ። የአክስቴ ቤት በኃይለኛ ጢስ ታፍኗል። ከቤቱ ጣራ በዝግታ ትጉልል እያለ ወደ ሰማይ ይወጣና ትንሽ ከፍ ሲል ብን እያለ በስሱ ይጠፋል። የገጠር ቤት ጢስ የሚበዛበት ምጣድ ሲጣድ ወይንም የጠላ እህል ሲዘጋጅ ነው። ይህን ደህና አድርጌ ያውቃለሁ። በመንገድ ስንገላታ ውዬ እርቦኛል። እረ ዘንደቦች የለችም እንዴ እያሉ ሽማግሌው ደጋግሞ ተጣሩ። አቤት፣ ማን ነው የሚጠራኝ ብላ ብቅ ስትል ዐይኖቿ ከኔው ላይ አረፉ። የክንድና የክንዷን ጨርቅ ከአንገትየው ጋር በማያያዝ አስረዋለች። የአንገቷ ንቅሳት ደምቆ ይታያል። ከደረቷ ላይ ያለው የብር ግማደ መስቀል ይፈልቃል። ራሷን ባሮጌ ሻሽ እንደ ነገሩ ሸብ አድርገዋለች። እየውልሽ የወንድምሽ ልጅ ሊጠይቅሽ መጣ አሏት። ስመኝው አለች በደስታ ተውጣ። ስትስመኝ የደስታ እንባ እየተናነቃት ነበር። አክስቴ ብቸኛ ሆና ሆድ እንደ ባሳት ተሰማኝ። ተያይዘን ወደ ቤት ስንገባ እውነትም
አክስቴ ምጣድ ትዳለች። ቤቷ እንደ ሌሎቹ የገጠር ቤቶች ክብ የሳር ጎጆ ቤት ነች። ከቤት ሲገቡ ላይን ማረፊያ የሚሆነው ባለ ላያ ጌጠ መሶብ ከባለ ደንገል ጎታ ላይ ጉብ ብሎ ይታያል። አክስቴ አምስት ባል በየተራ እያገባች ፈታለች። ዛሬ ግን ባል አልፈልግም ብላ ከአያቷ ባድማ ላይ ጎጆ ቀልሳ በብቸኝነት ትኖራለች። መሃን በመሆኑ የተነሳ ልጅ እንዳልወልድ አውቅ ያደረግኩት ይመስል ወንዶቹ ሁሉ እያገቡ ይፈቱኛል፣ እንግዲህስ ወዲያ የማንንም ቤት አላሟሽም ትል ነበር። ቀድሞ አያቴ ዘንዳ ስትመጣ ትኩስ እንጀራ በአዋዜ ሰታኝ ስበላ ሽማግሌው ከተቀመጡበት እየተነሱ በይመጣው ዘነበች፣ የሁላችንስ እንግዳህ አይደል? የእመቤቴ ልጅ ሲመጣ ዝም ብያ ላይ አሉና ወደ ቤታቸው ሄዱ። አንድ ነገር ለማምጣት እንዳሰቡ ገባኝ። ሽማግሌው ብዙም ሳይቆዩ የፍየል ወጠጤ እያስጎተቱ መጡ። ዘነበች፣ ቢላዋ ሳይልኝ ገበታ ማዘጋጅ ለደሙ መቀበያ አሏት። ቀድመው ወደ ቤት እየገቡ አክስቴ ትንሽ እንኳን አላንገራገረችም። ቶሎ ብላ የጠየቋትን አቀረበች። ኧረ እባክዎ ተዉ፣ እንደዚህ ያለ ነገር አይሆንም አልኳቸው ከተቀመጥኩበት እየተነሳው። ተው ልጄ ተቀመጥ፣ የእመቤቴ ልጅ መጥተህ እንደዚህ አይነቱ ነገር የምሞክረው ይመስልሃል? ለአባት ቢሆን ኖሮ አንድ ነገር አላደርግለትም ነበር። አንተማ ጥቁር እንግዳዬ ነህ፣ የእመቤቴ አጥምም ይወቅሰኛል። ይልቅን አሳመው፣ ይህ እኔ ልጅ ነው ብለው ፍየሉን እየጎተተ የመጣው ልጃቸውን አስተዋወቁኝ። በል ተቀመጥ፣ እንኳን ፍየል ለመንበር አይሆንም። ረግጠኸውም አታቀውን ባድማ ስትረግጥ መች እንዲህ ነበር ልጄ። አንተም እግዚአብሔር ያቆየህ፣ የዘመድ አውራህ አድርገህ። ይህንን ማን ያደርገዋል? ታሮጌ ባድማ አንተ በመገኘትህም አደል? በማለት አክስቴ ሽማግሌውን መረቀች። እኔም ሽማግሌው ቁርጠኛ ዘመዳችን ናቸው ብዬ በሆዴ አመስግኜ ተቀመጥኩ። ወዲያው ፍየሉን ልጃቸው ከወለሉ ላይ ጣለው። የፍየል ምላስ መብረቅ ነው። ጆሮም በሚሰነጥቅ ሁኔታ ጮኸ። እግሮቹን በአንድ እጁ ግጥም አድርጎ በመያዝ በሌላ እጁ አፉን እፍን አደረገው። ጸጥ ብሎ ጅራቱ ብቻ ተርገበገበች። ዐይኖቹን ፈጠጡ። አክስቴ ገበታውን ይዛ ካጠገባቸው በመቆም በፈገግታ ትመለከታቸዋለች። ሽማግሌው በስመ አብ ወወልድ ብለው ቢላዋውን ከፍየሉ አንገት ላይ ሲያሳርፉት ሰውነቴን ስቅጥጥ አለኝ። ፍየሉ በታፈነ ድምፅ ሙዋ ብሎ ጮኸ። ሽንቱን ጩርር በጠጡ ፍትልክ ፍትልክ ይል ጀመር። ደሙ በአንገቱ ፏ ብሎ ሲወርድ አክስቴ ገበታውን ለገተች። ወዲያው እንደ መንፈራገት ብሎ ሽልብ አለ። የፍየሉን እግር ሰነዛዘሩለትና በል ቶሎ አድርሰው ብለው ከአጠገቤ መጥተው ተቀመጡ። ሽማግሌው ድሮ አያቴ ይተርኩልኝ የነበረውን የቅድመ አያቴን ታሪክ እያነሱ ያወሩልኝ ጀመር። ቅድመ አያቴ ትልቅ እመቤት እንደነበሩ በሽማግሌው አንደበት ተረዳው። እኔም የእርሳቸው ልጅ ተብዬ በመከበሬ በጣም ደስ አለኝ። ቡና ተፈልቶ ጠጥተን ካበቃን በኋላ እራት እስኪደርስ ድረስ ሽማግሌው የቅድመ አያቴን ግቢ እያዞሩ ያስጎበኙን ጀመር። አዳራሹም እልፍኙም ድርምስምስ ብለው ፈርሰው ሳማና ሙጃ በቅሎባቸዋል። ሁሉን ነገር በጥንቃቄ ነው የምመለከተው። የቅድመ አያቴ ባድማ የጥንት መሆኑ የሚያስታውቀው ድንጋዩ ሳይቀር ሸብቷል። ጠጅ እንደ ውሃ እንዳልተጠጣበት፣ ሥጋ እንደ ጎመን እንዳልተበላበት የእመቤቴ ባድማ ሳማና ውጃ በቀለበት አሉ ሽማግሌው ትክዝ ብለው። እየተዘዋወረን ስንመለከት ቆይተን ወደ ቤት ገባን። ማታ አንደኛው አጎቴ ደግሞ ገንቦ ጠላና መሶብ ሙሉ እንጀራ ሚስቱን አስይዞ መጣ። ይህንን ያህል መከበሬ በቅድመ አያቴ መልካም ተግባር በመሆኑ አሁንም ኩራት ተሰማኝ። እራት ላይ አያቴን አልፎ አልፎ ያነሷቸዋል እንጂ በተረፈ ጨዋታቸው ሁሉ ስለ ቅድመ አያቴ ነው። ምን አይነት እመቤት ኖረዋል የሚለው ጥያቄ በአእምሮዬ እየጎላ መጣ።
አካለ ክርስቶስ ወርጄ መቃብራቸውን የማይመሆነን ስገልጽላቸው የምርቃቱ ነገር አይነሳ። ሁለቱን ቀን አካባቢውን እየጎበኘው አካለ ክርስቶስ ሳልሄድ ቀረው። በሶስተኛው ቀን ማታ ላክስቴ አካለ ክርስቶስ የሚሄድ መሆኑን ነገርኳት። እኔ ነበርኩ ይዤህም ሄደው ተዚያ ማዳሃና ያለም የማልቀርበት ቀጠሮ አለ። ሌሎቹም ነገ ሥራ ናቸው አይገኙም። የዘር ወቅት ስለሆነ ሰው ማስቸገር ይሆናል። ምን ይሻላል? ስትል ተጨነቀች። ከዚያ መቃብሩን የሚያሳየን ሰው ካላጣው አትጨነቂ፣ እኔ ደርሼ እመጣለሁ። ማሳየትማ የገዳሙ መነኩሴ ሁሉ ያሳይሃል። የወይዘሮ ደብሪቱ መቃብር የማያውቁ የለ። እንዳው ብቻህን መሄዱ ቅር አለኝ እንጂ። እንግዳው አታስቢ። ገደሉን በጫማህ አይደል የምትወርደው? መቼም ያለ ጫማ ትሄድ። አይዞሽ፣ ጫማ ያንሸራትትም አልኳት። እግሬን እንደ ማንሳት አድርጌ ሸራ ጫማዬን የውስጡን በኩል እያሳየኋት፣ ይሄ ሱሪህንም ወደ ላይ ካልጠቀለልከው እየተወናጨፈ ጠልፎ ይጥልሃል አለችኝ፣ ከቅሬቷ ፈቀቅ ሳትል። ካክስቴ ላይ ሁለት አይነት ጭንቀት አየሁባት። የቅድመ አያቴን መቃብር ብቻዬን ማየቴ ደስ አላላትም። ሁለተኛው ገደሉን መውረድ ያልቻለ እንደሆነ ብላ ሰግታለች። በእርግጥም ሁለቱን ቀን ብቻህን አይሆንም እያለች ነው ያስቀረችኝ። እኔ ደግሞ ቅድመ አያቴን እስከነ ሕይወታቸው የማገኛቸው ይመስል ቸኩያለሁ። በማግስቱ ጠዋት ቁርስ ሰጥታኝ ከበላው በኋላ ቅር እያላት በር ድረስ ሸኝታኝ፣ ተጠንቅቀህ እርከን እርከኑን እያየህ ነው መርገጥ ብላኝ ትንሽ ቆም ብላ አካሄዴን አስተዋለችና ወደ ቤቷ ተመለሰች። መንገዷ አያሳሰትም። አንድ ወጥ ወደ ገዳሙ የሚያዘልቅ ርቀቱም አንድ ሰዓት ቢያስኬድ ነው። ብቻ ገደል ስለሆነ ሩቅ አገር አስመስሎታል። አግድመቱን ጨርሼ ካፋፉ ብቅ ስል ገዳሙ ከገደሉ ስር በጥድ ደን እጅብ ብሎ ታየኝ። ገደሉ ግን ያስፈራል። የዝንጀሮ መንጋ በገደሉ ጥግ ለጥግ ይውካካል። ትንሽ ቆም ብዬ ሁሉንም ካስተዋልኩ በኋላ ቁልቁለት እየተንደረደርኩኝ ወረድኩ። የምሄድበት መንገድ ራሱ ደን ስለሆነ ያስፈራል። ቆቆች 10 ጊዜ ግር እያሉ አስደነበሩኝ። 2 ጊዜ ደግሞ ሰሳዎች መንገዱን አቋርጠው ጠብ ጠብ እያሉ ሮጡ። ትንሽ እንደወረድኩኝ ለዓይን ከሚያስፈራ ገደል ላይ ደረስኩ። ቁልቁል ስመለከት የመሬቱ ርቀት የትና የት ነው። እውነትም አክስቴ ልትጨነቅ ይገባታል። አያቴም ቢሆኑ ገና ልጅ ነህ፣ ገደሉን መውረድ መውጣት አትችልም ያሉኝ እውነታቸውን ኖሯል። ያን የገጠጠ ገደል ለመውረድ ይቀርና ትክ ብዬ ለማየት እንኳን አልለፈርኩ። ቀጥ ብዬ ቆምኩ። ቀጥ ብዬ መቆሙ ራሱ ዥው ብዬ የምሄድ መሰለኝና ከፋፉ ላይ ተቀመጥኩ። በእርግጥም ስቀመጥ ተሻለኝ። የሚያዞረኝ ሁሉ ቀለለኝ። ለመውረድ ግን አልቃጣውም። ካፋፉ ላይ ተጎለቼ አሽቆልቁዬ መመልከት ሆነ። እንዳልመለስ ዘመዶቼ ሊስቁብኝ ነው። የመጣው ዕለት ማታ ገደሉ አይሆንህም ሲሉኝ ፎክሬያለሁ። አክስቴም ብቻህን አይሆንም ስትለኝ ግድ የለሽም ብያታለሁ። ይሄ ሁሉ አሳፈረኝ። እንደምንም ተንደፋደፍኩና እግሮቼን ወደፊት ለማስቀደም በጥንቃቄ ሞከርኩት። ጭራሽ የማይሞከር ነገር ነው። በሕይወቴ ከመሰላል ላይ እንኳን ወጥቼ አላውቅም። ተወልጄ ያደግኩበት አካባቢ ለጥ ያለ ሜዳ ነው። አልሆነልኝም። እየተንፏቀኩኝ ወደ ነበርኩበት ተመለሱ። እንደ ተቀመጥኩኝ ብዙ ሳስብ አንድ ነገር ታወሰኝ። ከቅድመ አያቴ መቃብር ላይ አንዲት ጥድ መብቀሏን ሁሉም ተርከውልኛል። ጥሩ ምልክት ነች። የቅድመ አያቴን መቃብር አይቼዋለሁ። ጥዷም አድጋለች ብዬ ማውራት ነው። ደግሞስ ምን አየህ? ምልክቱ ምንድን ነው? እያሉ አይጠይቁኝ። ለመመለስ ሳመነታ የቅድመ አያቴ አጽም የሚታዘበኝ አካለ ክርስቶስ የሚናገሩብኝ መሰለኝ። መልሼ ኩምሸሽ አልኩኝ። ምን አይነት ፈተና ነው? እወቁኝ እወቁኝ ብዬ አሁን ደግሞ መሸሸጊያ አጣሁ። የመጣው ዕለት ፍየል ታርዶልኝ ጠላ ቀርቦልኝ በጨዋ ደረጃ በሞቅታ ብዙ ዘላ ብቻለሁ። ይሄ ሁሉ የትዝብት አይኑን አፈጠጠብኝ። እረ ስንቱ የዘመዶቼ ምርቃት፣ የአክስቴ የደስታ እንባ ተራራ አሳክሎኛል። አስመስሎ የመዋሸቱ ነገር ከንቱ ነው።
لولتن ياك زي ما موكر قدو نبي يمك ومنقر ما تشين ما يموكر بكمتي منفاك قطلكو كبل اللي بلنقوان يمي دقفين زاف نقر إلا تقول لا قدلو عس قدمو الجوتي اللي فسفس لالو يهونو يهون سمكهونم يقر ما ياتون مكابر لما يتسيهد قدل قبطو موتنو كولوم ياسازنج ناكستنج ساون دماتون ركتنياني غرانناك اني بجوتشي تنكر يالون دنگاينا يقدل ساري جياسكن بغروتشي اركان اركانون اي رقاتو تنش وردكو زكزكي سمالكت سيولو كنابي جيساي قدلو يافت تطبي مستلين بوت مد اندتي هذي الشايت تجنكو اغروتشيم اجوتشيم تزلف اللفو يلعبو نقرا النسا تقلع الله سوناتي واجهك يباس بلو حالين يا نفاس دنون إياد ترام مسمتا دمسو يسماي نقود قوادي مسلا كقدلو قار عبر يتصفو يمسل للتفالوين نفاسو بلاي لاي قال لبنا اللفة نفسي لك أزفتي أكل يتلقيتش مسلي سايد تاي يقرال كنا في تين عزوري بدم نفس قدلون إياد تقوتاو كزيا بلايقن قورتش إلا ميدال جالكو من أين تلينو كافافو تقمجي لوراد وينس لمالس إيالكو ينساسل كوالاي كوت تيزمو كاناسل إرساتشوهم أنيم دنقيتا إرساتشوهم بالو باتكومو أنيم مندثك أمتكوين بمكرم متايدونا بطلي يساتشوه استايد عدناكو تيتمو اللابت نبر يكتمالج كيت فلقة يميلو عينت يارج جاكوب كراساتشو دفتوال كلاي دبلو كسر زواتلو يهونا جارك لبزوال بطلقا كفادا يلمنا انجراي زوال كاسدنك ينغراندو انه وطاتو بادو جي لمورد تشقري الساتشو يانن هلو كراكم بو تشكمو لمورد ما سباتشونو مهيد اللي منناقر اللي زم بلو تكترو هاتي يقدام منوكسيوج عنداندو چو ساوسيايو አውሬ አዩ ይመስል ደነብራሉ ወይንም አይናገሩም ተዘክተው አይኖቻቸውን እያቆለጨለጩ ዝም ነው ዋ ሁሉም ነገር ያልፋል ያሉኝ ተዛለኝ የነገግሩ መክፈቻ እኔው ልጀምረው አልኩና ከተቀመጥኩበት ተነስቼ እንደምን አረፈዱ አባ አልኳቸው እግዚአብሔር ይመስገን አሉኝ ድምጻቸው ቀስ ያለ ነው ከታስ ጋይንት ነበር የመጣሁት يويزارو دبرتو يلجلجني بمالت مچين باگرو يمنتاوكوتن كدماياتي ناچو بيجي يرساچون سمتراو ويزارو دبرتو ويزارو دبرتو الو كنواراچون كوتر رادرگو ياساو كموتو كو يتوال بمالت استاوسكواچو اها ويزارو دبرتو مسكيج او كموتو كو يتوال يتكبرو تمكو تزيو آكالة كرستوسنو አሉኝ አሁን ከዚህ ነው ዛሬ አምን ሆነህ ነው ተዚህ ገደል አፋፍ ብቻህን ተቀመጥከው የቅድማያቴን መቃብር ለማየትና ወዲያውን በትክርስቲያን ለመሳለብ ነበር ገደሉን ስላለመድኩት ለመወረድ ተቸግሬ ነው ገደሉማ እንኳን ላንተ ላለመድኸው ለኛ ላደግንበትም ችግር ነው አሉና በዝግታ አርምጃ ወደኔ መጡ ዛዲያ ጫማ አድርገህ አይሆን አማናውን ከናዘው አሉኝ እንዳሉኝ ያደረው ገደሉን ቆልቁለህ ያየኸው እንደሆነ ያዞራሃል በማለት ካስተነከቁኝ በኋላ ምርኩዛቸውንና አቆፋዳቸውን በግራ እጃቸው ይዘው በቀኝ እጃቸው ጠንከር ያለ ድንጋይ ያዝ ያደረጉ ወረዱ ዙረው ሲያዩኝ ገና በንበርክኬ ነኝ አይዞ በጎንህ ነው መሄድ ያለብህ ፊት ለፊት አይደለም በእግርህ ጣቶች ቆንጥጥ ሲሉ አደፋፈሩኝ እንዳሉኝ በቀኝ ታፋዬ ገደሉን ተጠግቼ የሚይዙትን እያያዝኩ የሚረግጡትን እየረገጥኩኝ ተከተልኳቸው እየዞሩ እያበረታቱኝ ከገደሉ ወገብ ደረሰ እርሳቸው ግን ትንሽ እንኳን የፍርሃት ምልክት አይታይባቸው በደበሏቸው ገደሉን ሲገፉት ሲንጓጓ ይሰማል የዝንጀሮ ግመር ይመስለው ያንን ሁሉ ቅራቅም ቦታ ተሸክመው ሲወርዱ
አስደነቁኝ። እኔም እርሳቸውን ሳይ ፍራቴና መንቀጥቀጤ ቀስ በቀስ ለቀቀኝ። በመጀመሪያ እርሳቸው ዘብት ረገጡ። ቀጥዬ እኔ ካንድ አዘቅት ይወጣው ያህል በረጅሙ ተነፈሱ። ቁጭ ብዬ ጫማዬን ሳደርግ የፈረንጅ ትምህርት አስኮላ ትማራለህ ሲሉ ጠየቁኝ። አይ አይ አልኳቸው ግራ በመጋባት። አይዞ ዘመን ያመጣው ነው አሉኝ እንደዋሸው ሲያውቁብኝ ትንሽ ፈገግ ብለው። እንዲያው ቢጨንቀኝ እንጂ አለባበሴው ሁሉ ያስታውቅብኛል። የታጠቁት ቡላ ካኪ ሱሪና የእርሱ ግጥም ካኪ ጃኬት እንዲሁም ከአንገቴ ላይ ጥምጥም ያረኳት ፎጣ ይመሰክሩብኛል። ምን ላድርግ? አያቴም የዘመኑን ትምህርት ይጠሉት ነበር። ከመነኩሴ ጋር ያራራቀኝ እንደሆነ ብዬ ፈርጄ ነው። እርሳቸው እየመሩኝ እኔ እየተከተልኩኝ መንገዳችንን ቀጠልን። ጫማ የሚያስወልቅ የንብርክክ የሚያስኬድ ገደል ዳግመኛ አልገጠመንም። ከደልዳላው ቦታ ደርሰን ትንሽ አግድመት እንደሄድን ከቤተ ክርስቲያኑ ደረሰን። ቀና ብዬ ገደሉን ስመለከተው ሰማዩን ተሸክሞ የቆመ ይመስላል። ከቤተ ክርስቲያኑ በታች እንዲሁ ዥው ያለ ገደል እንዳለ መነኩሴው ነግረውኛል። ቤተ ክርስቲያኑ የሳር ክፍክፍ ነው። ከላይ ጉልላቱም እንዲሁ የሳር ክፍክፍ ነው። በውጭ ከተሳለምነ በኋላ መነኩሴው ከአንገታቸው የእንጨት መቁጠሪያቸውን አውጥተው ጸሎት ጀመሩ። እስኪጨርሱ ድረስ ቆሜ ጠበቅኳቸው። መነኩሴው ጸሎታቸውን ሲጨርሱ መቁጠሪያቸውን በምራቃቸው እንትፍ እንትፍ ብለው በእጃቸው አሻሽተው ከአንገታቸው ላይ አጠለቁት። አያቴም እንደዚህ ያደርጉ ነበር። መነኩሴው ወደ እኔ መለስ ብለው ይህ ነው የአገርህ ገዳም፣ ብቻ እንደ ከተማው ቤተ ክርስቲያን ቆርቆሮ አለበሰው አሉኝ። ወደ ምስራቅ አቅጣጫ እያመለከቱ የወንዱ ገዳም ያውና ተዚያ ገደሉ ሰው ሲሉ አሳዩኝ። የሴቱ ገዳም ደግሞ በምዕራብ በኩል እንዳለ ነግረውኛል። ነገር ግን በደን የተሸፈነ ስለሆነ በዓይኔ አላየሁትም። ከዚህ በኋላ የቅድመ አያቴን መቃብር ሊያሳዩኝ ይዘውኝ ሄዱ። ይህ ነው የቅድመ አያትህ መቃብር አሉኝ ቆም እያሉ። የቱ አልኳቸው በሩቅ እየተመለከቱ። ይህ ተፊት ለፊትህ ያለው ጥድ አሉኝ በእጃቸውም ባገጫቸውም እያመላከቱኝ። ይሄ አልኳቸው እኔም በእጅ እያመላከትኩ። አዎ አሉኝ። ለምን እንደሆነ እንጃ ስሜቴ ሁሉ ቅዝቅዝ አለ። በእርግጥ ጥዷ ትልቅ ሆናለች። በተረፈ መቃብር መሆኑ እንኳን አያስታውቅም። መሬቱ ተስተካክሎ ድንጋዩ ሳይቀር ጠልቋል። ጥዷም ጸድቀው ነው የበቀለችው ያሉኝ እንዲሁ ነው። ከሌሎቹ መቃብር ላይ ጥድም ሌላም ዛፍም በቅሏል። ሁሉም ጸድቀው ከሆነ ጥሩ ነው። አያቴ ሞኝ ኖረዋል የሚል ሐሳብ ተሰማኝ። ያገኘሁት ቁም ነገር ቢኖር ደግ ሰው ከመቃብር በላይ ቢሆን ስሙ ለዘላለም ሲወሳ መኖሩ ነው። የመቃብሩን ጉዳይ ጨርሰን እልፍ ብለን በመቆም ጭውውት ጀመርን። ገዳሙ ከዚያ ገደል ስር ለምን እንደተሠራ የማወቅ ጉጉት አደረብኝና ጠየቅኳቸው። እሱን ተወው፣ የእኛ ሥራ አይደለም አሉኝ። ሳላውቅ መጠየቅ የማይገባኝን ጥያቄ ጠይቄ ይሆን ወይንስ መነኩሴው የገዳሙን ታሪክ አያውቁት ይሆን? የጠየኳቸው ጥያቄ ወደ ጎን በመተው ስለ ከተማ ኑሮ፣ በአጠቃላይ ስለ ውጭው ዓለም ይጠይቁኝ ጀመር። የተቻለኝን ያህል መለስኩላቸው። በምነግራቸው ሁሉ ይደነቃሉ። ይህ ሁሉ ሲሆን እንደ ቆምን ነው። እኔ ለመሄድ ቸኩያለሁ፣ እሳቸው ደግሞ ቶሎ የሚለቁኝ አይደለም። ዛሬ አሁን ለመሄድ ትቸኩላለህ አሉኝ። እንድቆይላቸው ዓይኖቻቸው ሳይቀሩ እያባበሉኝ፣ ትንሽ ብቆይ ግድ የለኝም አልኳቸው፣ ቸኩያለሁ ለማለት ከበደኝና። እንግዳው አረፍ እንበል ብለው ወደ ትልቅ የጥድ ዛፍ ሥር አመሩ። መቃወሙ ችግር ነው፣ ተከተልኳቸው። የገዳሙ መነኩሴዎች ሰው በብዛት አይተዋወቁም፣ ከአውሬ ያሻሉ። በዚያም ላይ የከተማ ልጅ ነኝ። እንኳን ለእርሳቸው ለአካባቢው ሕዝብም ብርቅዬ ነኝ። በሌላ በኩል አንድ ነገር ሊያጫውቱኝ አስበው ይሆናል፣ ወይንም እኔ እንዳጫውታቸው ፈልገው። ነፍሳቸውን ይማረውና አያቴ
መነኮሳቱ የዚችን ዓለም ኑሮ ጥለው ገዳም የሚገቡት አንድ ነገር አድርገው ንስሐ ለመግባት ወይንም አንድ ነገር ሲደርስባቸው ከሰው ለመራቅ ነው። ዋ ሁሉም ነገር ያልፋል ያሉኝ ታወሰኝ። ስለዚህ መነኩሴውም አንድ ታሪክ ይኖራቸው ይሆናል ወይንም ከዚህው ቀር ማንን ድንግል ሆን ቢሉኝስ? ለማንኛውም ትንሽ መታገስ እንዳለብኝ ወሰንኩ። የጥዱን ዛፍ ደገፈ ብለን ተቀመጥን። አቁፋዳቸውን ዝምብ እንዳይወርባቸው በደበሏቸው ስር ወጥተፍ አድርገው ዘባተሏቸው ለበስ አደረኩት። እኔ ከፊት ለፊታቸው ለተቀመጥኩት የጉሮቻቸውና የእጆቻቸው ጥፍሮች ተንጨፍሮ ያሞራ ጥፍሮች ይመስላሉ። እጆቻቸው ሆኑ ጉሮቻቸው ውሃ ነክቷቸው ያውቃል። ያርጃኑ ገላ መስለው ቅርፊት ሰርተዋል። ጺማቸው ራሱ መልኩን ለውጦ ወይቧል። በቆባቸው ስር ቀጫም ፍስስ ብሎ ይታያል። ጸጉራቸውም የተቆጣጠረ ነው። ሽበት በመጠኑ ወሯቸዋል። ጠረናቸው ሁሉ የዱር አውሬ ጠረን ነው። አሁን ደና አድርጌ አስተዋልኳቸው። ፊታቸው ሁሉ ፍርግርግ ያለ ነው። በጥዱ ዛፍ ያለፈ የፀሐይ ጨረር ዘባተሏቸውን ሲነካው ቅማሉ ከስር ይፈላ ጀመር። ጥቃቅን ትላልቅ አንዱ ባንዱ ላይ እየተዛለለ ይርመሰመስ ገባ። ይህንን ሳይ ዘገነነኝ። እጄን ላካ አድርጌ ቅማል ላነሳስል ተው አሉኝ። በቁጣ እጄን ቀብ አድርገው በድንጋጤ ሽምቅቅ አልኩኝ። መደንገጤን ሲያዩ መልሰው ፈገግ አሉና እነዚህም ፍጥሮች ናቸው አሉኝ። እውነትም አለመናቅ አልኩኝ በሆዴ። መቼም የተባረክ ዘር ነህ። ተዚህ ገዳም መጥተህ አንድ ታሪክ ይዘህ መሄድ አለብህ። የማጫወተህ ጉዳይ አለኝ። ታስጨርሰኝ እንደሆነ ልጀምርልህ። በተረፈ ከንቱ ነው አሉኝ በልመና መልክ። ግድ የለም አስጨርሶታለሁ አልኳቸው። እግዚአብሔር ይባርክ በማለት መረቁኝ። መነኩሴው ግንባራቸውን ቁጥር ፈታ እያደረጉ መላልሰው ጎንበስ ቀና ካሉ በኋላ መቼም የጌታ ፈቃድ ሆኖ የሰማይ ቤቴ ቢፈቅድልኝ እንጂ የመሬቱማ ነገር አብቅቷል። የሰው ምላስ እንደ እንጨት አያደርቅም እንጂ በቁመና ይደርቅ ነበር። ግን አለሁኝ አሉ ዐይኖቻቸውን ከገደሉ ስር ተክለው። ሲናገሩ ምርር እያሉ ነው። እስካሁን ምን እንደሚሉ አልገባኝም። ጨርሶ ለእኔ የሚያወሩኝ አይመስሉም። ፊታቸው የሐዘንና የጸጸት ምልክት ይታይበታል። ይኸውልህ ታሪኩ እንዲህ ነው አሉኝ። ትንሽ ዝም ብለው ቆይተው እናትና አባቴ እኔና የኔን ታላቅ ወልደው ጥሩ የተደላደለ ዘመናዊ ኑሮ ባይኖሩም ደስ ብሏቸው ተከባብረው ይኖሩ ነበር። ከእኔ በታችም ሆነ ከወንድሜ በላይ ሌላ ልጅ አልነበራቸው። እናቴ እንደ አህያ ጡት ሁለት ልጆች ብቻ ወልጄ ቀረው እያለች ታዝን ነበር። ብዙ ጊዜም ለታቦት ተስላለች። ግና የጌታ ፍቃድ ሳይሆን ቀርቶ ሌላ ልጅ ሳትወልድ ቀረች። በኋላም የልጅ ልጅ ለማየት የእኛ ልጆች ለመታቀፍ ነበር ምኞቷ። ግና ሳይሆን ቀረ። ይኸውልህ ሊነጋጋ አቅራቢያ አንድ አበልጃችን የሆነ ተተኛሁበት መጥቶ ቀሰቀሰኝ። በጤናው እንዳልሆን አውቄዋለሁ። እየተጣደፍኩ ልብሴን ለባብሼ ስወጣ ወረታውን የአቶ ፈንቴ መንገሻ ልጆች ሳይደበድቡት አልቀሩ። የሰው ጩኸት ሰምቻለሁ አለኝ። ተቤቱ መኖር አለመኖሩን አረጋግጠሃል ስለው ተቤቱ ሄጄ አለመኖሩን ሚስቱ ነገር አይመስሎኝ ወደ አንተ የመጣሁ አለኝ። እየተሯሯጥነ ስንደርስ ወንድሜ አጥር ስር ወድቆ አገኘ ነው። ልሳኑ ተዘግቶ መናገር አይችልም። መሃል አናቱ ተጠርምሶ በደም ተጨማልቋል። ሐፍረተ ሥጋው እንደ ወይፈን በሬ ተቀጥቅጧል። ተላይ ተታች ብንል ምን ዋጋ ነው? አምባጓሯን ያነሳ ያለነው ተሰው ግቢ ነው። ገላጋይ በዚህ ሰዓት ተሰው ግቢ ምን ልታደርጉ መጣችሁ ሊለን ነው። ውሾን ያነሳ ውሾ አልንና ወንድሜን ተሸክመን እያንዘባዘብን ወደ ቤታችን ሄደ። ይኸውልህ ወንድሜ አንቋሮ አንቋሮ ተረፋዱ ላይ ሞተ። ተሞቱ አሟሟቱ ነውና ወንድሜ አሟሟቱ ከፋ። ተሰው ጓዳ ውስጥ እንደ ኑግ ተግጦ ጥራጊ ይመስል አጥር ስር ተጣለ። ተለቅሶ ላይ ቆሞ አልቃሽ ቀጥቅጠው ገደሉት
عند تقم تقبس وندم من دليل لو دمون يمي ملس ولو قطمة ايو الله الناتي خلات لجوش بتشاول الجيكارو ايالي ستازن انيام سان نبارك اللات كارن